ጉመሪ ኪፋ አለክ እንደላ ሰላም ሰላም ውድና የተከበራችሁ ትያቱ ሰላም ደህና ናችሁ? እኔ እግዚአብሔር ይመስገን ሰላም ደህና ናችሁ? እንደናችሁ ሰላም ናችሁ? ዛሬ ቤቴ እንግዳዎች መጡ ማለት ነው። ከእንግዳዎች ጋር እንግዲህ የእንግዳ መቀበል ነገር ያደረኩት ምን እንደሆነ ታውቃላችሁ? ቡና ላፈራ የተቆለ ቡና የለም፣ የተፈጨ ቡና የለም፣ ግን ጥሪ ቡና አለ። ለመቁላት ችግር ነው። የኛ ቤት ሰው ብቻ አይደለም፣ ያ መቼም ታካላችሁ አረቦቹ ሲሰበሰብ ነገር ስለሚፈልጉ ከቆለው ሽታ ይኖራል ብዬ ፈራው። ስለዚህ ሻይ ቀይ ሻይና ደግሞ ወንድት እዩት። ኑ ብሉ፣ ኑ ብሉ። ሹምብራ ሹምብራ እየበለን ነው፣ በሻይ እየተጫወተን ነው፣ እየበለን ነው ማለት ነው። ስለዚህ እናንተ ኑ ብሉ፣ ተጠርታችኋል፣ ተሰብሰቡና እንብላ እላችኋለሁ። ጓደኛዬን ደግሞ ሰላም በይ፣ ተዋውቅ። እሺ፣ ሰላም ሰላም ብያለሁ ውድ እህቶቼ፣ እንዲሁም ውድ ወንድሞቼ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ስራ እንዴት ገብቷል? የሰው ሀገር ኑሮ እንዴት ነው? ከኛ ጋር አሪፍ ነው። ዛሬ ደግሞ በጣም ደስ ብሎኛል፣ ከሀገሬ ሊጋ ተደብቄያለሁ ማለት ነው። እና ይኸው ሽምብራ ቆልታ ሻይ አፍልታ ይዛና ማስተናገድ ማለት ነው። እንዲሁም ደግሞ ወደ እናንተ ብቅ ብለናል ማለት ነው። ኢንሻአላህ ፈካ እናደርጋችኋለን። ደፋቀና እያልኩ ነው እኮ እናትን እንግድነት ልቀባል። አይ አኛ ላይ እንዳይገባ ይሄ አሁን ይሄ ሽምብሬ ነው እንዴ? ይችላል ይባላል። አንሽ ቢመተስ አፍንጮ ተባለ ነው። እኔ ይሄ ነገር ያለ እንደዚህ ስትወረወር ማለት ነው። ለምሳሌ ወደ ውስጥ ከገባስ ከውስጥ ከገባ ችግር የለም። ወደ አፍንጫሽ ከወጣ ግን ጣጣ ነው እኮ ይገባል። አሁን አንቺ ካልሽ አክበሪ እሽ። እኔ ብደፍር ብታትኝቱ ሀያ ታል ታል አሪ ብንቲ እናንተ በምግብ አትጫወቱ። ለለሐራ ማለት ነው። አንቺ እንደወይ በቃኝ። ፀጉሬን ብትሰሪ ምን አለበት? አሁን ይሄን ቪዲዮ ፍታይ። ምን አይነት ነው የምትሰሪ? ሹርባ ያስቀብላል። ንጹህ ነው ወይስ እንዴ? አንቺ ደግሞ ስትመጪ ቆሻሻ ነው ታዲያ ፀጉርሽ? ቆሻሻ ነው አላልኩኝም፣ ቅባት አለው። ወይ ልጅ ሳር ሳር ወሪ ወሪ ሳር ሄዶ ምን ሰው ሻርሽ? እኔ አረብኛሽን ወደዛ አስቀምጨልሽ። ኢትዮጵያዊ ነኝ። አሁን የረሳሁት አረብኛው እኮ ምን ልበል ያለብሽ እንጂ አሁን ለምናገር ወላሂ አማርኛው ከነሱ ጋር የምደረቀው አይበቃኝም። እናንተ አማርኛ ትችላላችሁ። ስለዚህ ወይ አድግኛ ወይ ኦሮምኛ ወይ ጉራጌኛ የምችሉትን አውሮ ሰማለሁ። አረናሽም ኦሮምኛ ትችላለሽ? አዎ ትንሽ ትንሽ። ምን ነው ቤት እኮ ጉራጌኛ ሰማለሁ፣ አልናገርም። ማን አስተማረሽ? ባለቤት ባሏ እኮ ጉራጌ ነው። ለዛ እኮ ነው ይሄ ፊት ባለካየ እንዳይሰለኝ አይ እኛ ወድም ሳልሆና ምስር ወጥ ካለ በላለሁ ወይ ሽሮ ካለ። አይ ምስር ደግሞ እኛ ጋር የለም። ሽሮ እኮ አለ። ይሄ ምስር እኛ ጋር ሰርቼ ነበረ ዛሬ። በምን አርገሽ? ይወዳል ሰው ምስር፣ እርድ ምናምን ነጭ ሽንኩርት፣ ሽንኩርት ቲማቲም አርገሽበት የነሱን በቅባቃ ወጥ ይጣፍጣ ጊዜ እኔ ሽንኩርት አቁራልቼ ልክ የኢትዮጵያ ልጫ ምስርን ምስር ነው የሚሰራው። ማራኒ ሰዊ በማራበ ካልጂጂ ሽሳዊ ማራ ሽትቤ መረቅ እንም ሰው ይዱ ዲበ መረክ መጆብየ ሀብት ማፊ ሄኒ ማፊ ጆ ማፊ ጆዋን ቢንት ማፊ በርበሪ ፍልፍል አህመር ማፊ ምን ካርባን አለ ምን ማፊ ታ ማፊ ታ ማፊ ሲምሲም ታርፊ ሲምሲም ሳቡን የኔው እኮ ነበር አለቀ። ያንቺማ ወጡ ቀሚሾ ራሱ ድንች ወጥ ማለት ነው። እና የሀገራችን ወጥ እና የሀገራችን ባልባል እዚህ እኮ ምንም ነገር ግን እኮ አለ ብለሻል። እዚህ መግዛት ከፈለግሽ አለ ያበሻ ሱፐር ማርኬት አንድ ነገር ተቀልሽ እንትና ሄደን ማን ይሆነ በምግብ ቤት አለ አብያውር እዚህ ነው ቦታ ነው ዱባይ ሄደን ማለት ነው። አሁን ደታ ሄደን ዲባት ሆን ክላ ሰዊ ክላ ሴትዮዋ ውስጥ
ሲያምር ኢትዮጵያን ጨፍርበት ስለዚህ ከላይ ተቀረጽኳችሁ በስልኬ ባደም ሰው ይክል እንደያለው يعني ما حلو فلي قالوا بترس لا حلو هاي اوكي حلو ايوه هذا مش مدام يا لا انا اقول ميت لا حق انا مالي توبي حبيبتي هذا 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 توبي اني هذا توبي اوكي يا بلش لما انا አራ ይበደህና በዚህ ደም ሆነ ቸካል ሆነ ዝም ብላት እነዛ እነዘኛለች ታያል ቢስቲ ሱቲን ከታላስ ታን ታከ እንትስ ደም ግዴ አብት ላለ ማብል ምን ሹብብ እንት ነጣም ጉል ሳያል ቢስላ እኔ ባዲት ማድራሳ ብዙ ትምህርት የምታቂት ዋዲት መድረስ እንዴ ከፍ አረፍ መድረስ ማለት ቤቢ ሶፍ ቤቢ መድረስ ዘብ ያረፍ እ ምግቡ ሁሉ ተፈጭቆ እ አረፍ መድረስ ቤቢ መድረስ እንግሊዝ እ ሰው ከበረ እ ሽቲሪ እንግሊዝ ሽቲ በእንግሊዝ ቤቢ ቤቢ ወደ ካያ ልኩ ማለት እንግሊዝ ካድሚ ይታላ እንት ካድሚ እንት ካልማ ባለ እ ካድሚ هلا هلا زورنين بس فاتي ما حضرت لا مش عم ثاني انا هاو ار يو فاين ايه اوكي ايه زين بقى زين بقى اوكي اوري انت هاو ار يو مالك انا هاو ار يو شو عندك فاين عليك انا انت هاو ار يو مالك كنت هذا اوكي طيب بلا تككل اي طيب ليلى هاو ار يو كيف حالك اوكي طيب ليلى طيب ሰራሱ ስትቀልድ በታደለም በታል አንተ ከብሬ እንት ባድን ሹት ቢል ያሳው አና ሰል ማዛርፍ አና አስላን ሹይ መድረሴ ሙዋይት ዋት ኢዝ ኔም ጉሊ ሳድ ያኒ ሄደ ሙሳቤ اوكي وات از يور نيم مالك ماي نيم از جيتي اوكي بعد شنو تبي ثاني شو تبي يلا ما صار حالك كلي هاور دار يو يو كيتش سي قدام ما تيجي هذا ابوي يو ستودنت يو ستودنت نو انا شغاله نو انت هيدشالو كوي مدرسه كوليدج هيدشالو ما في كوليدج ما في كوليدج اه انت هو قاعد يسيبال في كوليدج انا عشان نقول يو بلي نو كوليدج قولي ما في لا نو كوليدج اوكي انت بانجليزي نو كوليدج باي شي باي كداني باي بوالو كو انجليزي اكو ني عشان نفاجي يسلو دبر ሲጀመር እንግሊዘኛ አይችልም እሷ ብቻ ምን ያደርጋል እኮ አንቺ አሁን እኮ እሷ እኮ እኔ ቻልኩ ብለህ ነው እዚህ ሄደህ የምታወራ አንቺ አፋጥጪ እስቲ አፋጥጪ እስቲ ያንቺ እድሜ ስንት ነው ባይ አወርደው ሃው ኦልድ አር ዩ ሃው ኦልድ አር ዩ ሃና ላ مش عربي كلمي انجليزي انت قالت لي كلمي انجليزي هاو اولد ار يو ايوه You how old are you? 24 years old. Huh? 24 years old. Ana awsmi. Nsa? Ehed Arabi habibti. No, into antim kulli kadalish min. Ambali, anti salish. You how old are you? No, isana madayek ya yeshashachira. Atayekwat. Kasa shugalet. You how old are you? Ingilizanya busy. 24 years old. Okay. You know እሳገ ደሞ ሃውስ አለች ሹ ሃውስ ሃውስ ኮን ያለች ዩ ሃው ኦልድ አር ያለ ራስሽ ስንት አመትሽ ነው እኮ አንቺ ጠየቀች እኔ መለስኩላት 24 ኢንስ ኦልድ አልኳት
እሳ ግን ይደስ ተነሳችሁ ላድርጋት አሸነፈን ማለት ነው በእንግሊዘኛ ሲጀመራት ይችላል እዛ ሲስቲ ዮሐናት ጋር ያሉ ግን ፕሪፕኖች በጣም እንግሊዘኛ የሚናገሩ እነሱ ጋር መግባባት አልችልም ካረብኛ አይደል ትርክና መንታቴ ኡጋንዳዎች ረ ፊሊፒኖቹ ራሱ ኡጋንዳና ፊሊፒን ፊሊፒኖቹ ራሱ ካረብኛ ይልቅ እንግሊዘኛ ይቀላል ግን የዛቡ ናቸው እንዴ አረጋ አድማቸው ግን ትላልቅ ነው እንደኛ ልጆች አይደሉ ግን አይደሉ ይሄ ከታገኝና ግን እኛ እኮ ይሰጣል እናንተ ሲኖር ልሰለ አሁን እንግዲህ ጌሙን ልንጫወት ነው ጌማችን እንግዲህ የደረሰህን እንበላለን ፊታችን ወደዛ አስረናል ኦፍሶሪ እሷ ደግሞ ታረጋለች ሌላ ጓደኛችን እንደዚህ ያድርገነ የደረሰሁን ማናችንም እንበላለን ማለት ነው አሁን ጫውታ ደግሞ እኔ አረጋ ያስታ አዙሪያ ወይ ቋርግ ያለው ብዞሮ ባዞሮ ቃሪያ ሽንኩርት ነው ነገር የለም የቀረው ማይታ ይቻላል የቀረውን ቀያችሁ ታቃላችሁ ያውላችሁ አድርግ ያለውኝ ስራችሁ ያውጣችሁ እኔ ራሱ የትኛው የት እንዳላላችሁ እግዚአብሔርን የቱ የት እንዳላላችሁ አንቺ የፈለግሽው ማንሳት ይችላል ከኔም ይሁን ወሲም ካንቺም ይሁን የትኛው ሁለት ላይ ያለ ከሁለቱ የትኛው የደረሰሽ መብላት እኔ ራሱ ምን እንዳላላችሁ ምን ምንድን ያረክሽ ከታ አይቻልም ከፈት ይሄን እንዳታውቁ በኔ ደበቁት ታለሽ ደሞ ወይኔ ባይደበቅም አይቻልም ፈጣሪያ ለኔ ምን ይደርስ ይሁን በጌታ በኢየሱስ ስም ቃሪያ እንደፈራሁት እዚያ እምነት እነነ ሽንኩርት አይዋለ ከፈለሽ ያሰር ተዋለ ይርሳል ውሃ እኔ ውሃ ካልኩ ልብላ ጠጪ ውሃ አሰር ልብላ እኔ የለም ምን ብርቶ ማንጎ የለም ወይ አቤት ሎሚ አለሽ አፈልግ ትፋ አፈልግ ሜቆዩ ምንድነው አናና ስትራበሪ ስትራበሪ ምክስ ነው አንድ በሉኝ አራ ታይቅርብ ያንልላ አቤት ተነደደች በይው እንጂ ማች በላች አላህ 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 ራ ሄደች ግፍ ነው አናት ግፍ ነው እሺ ባለው ይበላል እንዴ ይሄ ደሞ ነው ሹሙ እንዴ ያን ምን ይሳል እኮ ያው ያንቺ ምሳ ራሱ አፍሽ ይሸታል አሁንማ እሱ ትኩሽ ያለ መቼ በቃ ሻንቺ መቼ የሚስምሽ የለም እንዴ ስጀመር ማን ስምኛ ያው መናጢ ፍራሽ ትገላበጫለሽ እንዴት ልጅ ካልተሻለች እንዴ አልጨርስ እንዴ በነገራችን ያረ በቃሽ አልተንሽ ለጨዋታ ያክል አንቺ በቃሽ አንበ ተፈለገች እንዴ በቃይ ተጣመባለች ይሄን ያክል እንዴ ምን ያለ ሀጽያት ምን ሀጽያት አለብኝና እንዴ ይቀጥላለው ቀብር ካልገባ እንዴ ሳልበላችሁ በላችሁ አንዱ ነው አጣች አድርገው ምንድነው እንዴ ይሄ በቃ ሆ አርግዟል እንዴ ሽንኩርት ያረገዘ ውስጥ እስኪ ሆነ ይበቃል ቀጣይ ደግሞ ምን እንደሚደርሳችሁ ጸልይ አይ ከባዱ ተበልቷል ከባዱ ተበልቷል እስኪ በሻይ እንኳን ላርክሰው እዛ እባክህ እኔ ስልክ አርጅ አስር የኔ ደህና ነው የኔም ደህና ነው አቃጥልሽም እንደውም አያቃጥልሽ ቢያቃጥልም ችግር የለም የመዳም ስራ አለ እየዘለልኩ መስራት ነው ኦኬ አሁንም አቤት አሁን እንኳን ከባድ ተበዛ በቃ እንዳሰበ አታስቂኝ እንጂ ደሞ ስራጂ አውጣቸው እኔ ራስ አላቅም ብያቸዋለሁ ምክንያቱም አዟዙሪው ስላልሽኝ አዙሪያለሁ አረ ተማ መስሪኛሽ ነሽ ወይኔ ጉድ እግዚአብሔር እንዴት አቃለሁ አንቺ ራስ ምረጭ ብላሻለች ከተቀረበልኝ አንቺ እኔ ማይሄን ነው ወዮ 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 እስራቀየሩ መጀመሪያ እዚህ በደያሉን ከፍቼ በጣም አደጋ ላይ ነው የምትኩትና ያሁንኛው ደግሞ አይታወቅም ቢስሚላ አይዋ ሎሚ ለጤና ምን እንደርስ ማንቀይ ይዋለሽ ችግር የለም ሎሚ ጥሩ ነው ነገራችን ነው ድሮም መጣ
አይሽ ጌጤ እኮ ለኔ ሎቢ አድርሰልኝ አግዚአ አኔ አላውቅም አሽከርክሬው አለ ነው ነገር አገኝና ለሰው ነው ማሳልፈው ይሁን እኮ ሲጀምር እኔ ራስሽ እንግዲህ እኔ ሎሚም ለጤና ተጠብቀ እኔ ራስ አላውቅም ምክንያቱም ሸፍኝ ነው ያረኩት በነገራችን ላይ ኮሮና ይዞኝ ሎሚ 24 ሰዓት ሎሚ ጠጭ እያሉ ፊቴ ያመጡ ነበርና አሁን ደግሞ በስንት ገደው መጣብኝ ባይን እንዳለው ፈልጌ ነበር አሁን ደግሞ መጣኝ የሚገርማችሁ እንዴ ሎሚ ይበቃሻል ወለድ መጠጭ ባስ እንዳትከሽ ደግሞ አረ ችግር የለም እንዴ ውፍረት አንፈልግም ባክሽኛ አይ ይሄ ደግሞ ሾርባ አምጪበት የምን ይሻልሻል የስጋ ይሻልሻል ወይስ ያትከልት አይደለም የምንድን መሰለሽ ሾርባው የአርብ ሾርባ እንዳጠሪብኝ ወይኔ እሱን አልወጥም እባክሽ ያተክልት ሾርባ ምንድን ነው ይሻልሻል አዎ ያተክልት በቃሽ ፋታ ያለ ያው ቧቃ እኔ ተፋ እንሳለውም አሁን ሌላ ማንድ አንድ ነው አይቀራ አንድ ነው የቀራችሁ ፍራቸው አጣችሁ ምን ከበረ ያደረኩት እንደው አጣ ያለው ድሮ ድጋሚ ይቀርባል ማለት ነው አንዱ ነገር አሁን እንደተቀማችሁ አላጣም ነበር አሁንም በበርበሬ ተቃጠልኩ ሁለት ቀ በላይ ምን ኦኬ ያላ ሁለቱም ሁሉም የተጠቀማችሁት ነገር ነው ያለ እንዴት ማለት መጀመሪያ ላይ ተጠቀማችሁት አሁን ተጠቀማችሁት ድጋሚ ብርቱካን አላመጣሁም ማለት በቃ ደግማችሁ ተጠቀሙ አሁን ፍራቸው አጣችሁ አይቻልም ለይ ሁለተኛ በርበሬ ኖ ድጋሚ ሌላ እኮ አሁን ለምሳሌ ለሷ የደረሰው ላንቺ ሊደርስ ይችላል ላንቺ የደረሰው ለሷ ሊደርስ ይችላል አሁን እኮ አላማምጣቱ ነው እንጂ እኮ ስንት ነገር አለ ውስጥ ቾኮሌት ሆነ እንዴ በኪስሽ ቀርቀር እያረሽ አታመጪ ነበር እንዴ ላይ ነው እኮ አላውቅም ቀርቀር ማለትስ ምን ይባላል ካላይ ነው ታመጫለሽ አላ ነው ላይ ነው ኦ አላ እኮ ዙሪ በቃ ዘይትስ ነኝ እናት ይሎ ፎቅ ላይ ምን ከባለለ ደግሞ በዛት ለምጃሽ ወደ ፊት እስቲ እኔ አላውቅም። መርጣችሁ አንሶ እኔ አልመለከተኝም። ጨረሽው? የሶስተኛው ደግሞ ምንድን ነው? ፈጣሪው ያንተ ታውቃለህ። ለእኔ እስካሁን ድረስ ምንድን ነው የደረሰ? እኔ ግን ሁለቱም የሚያስጠላ ነገር ኪሳራ ናት። አንቺ የትኛ ነው የምታነሽ? አረ እኔ እዴ ፊት ያለው ነው ማለት ነው። ኦኬ እድል ጉዳ እድል ያወጣሽ እናቴ በላው ላይ አንቺ ተቃጠይ። እድለኛ ነን እግዚአብሔር። እውነት አንቺ ግን ሀራም አለ። አዎ እግዚአብሔር አንቺ ቀድም ቀየርሽ። አሁን ለምን አልቀየርሽም? ምን ምን ላድርግሽ? እኮ እያወቀች ነው ያደረገችው። እግዚአብሔርን እኔ አሁን አውቃለሁ ምኑ ቤቱ ጋር እንዳለ ግን ምናልባት እንደቀድሞ ከቀየረችው እያሰብኩኝ ነው የምላደርግ። እየበለሽ እየበለሽ አራኔ አይበላኝ። እስኪ አሁን ይህ እንዴት ይበላልቸው? እኔ እኮ በላሁ እየበለሽ። አቤት ስቃይ። በኋላ ደግሞ ይህን አሁን ግን ማድረግ የነበር ነጭ ሽንኩርትና ቃሪያ ነበር ማድረግ የነበረብኝ። ነበረ ተሳስተሻል። እኔ ራሱ በለው ነበር የጠበኩት ለሷ። ኦኬ ቢ አታልቅሽ፣ እሰሻለሁ። እንዴ አሁን አይገርም እንዴ እሷ ጋር አሁን ኢትዮጵያዊ ሀገሬ ልጅ አገኘሁ ብዬ አቃጥላ ሰደኝ ነው አቶ ፓሰጥሽ። ሴትዮ ደግሞ ፓወር ጨምሬባት ከሄድኩኝ ራሱ ዛሬ በቃ አለቃለሁ። ፓወር ትጨምራለች። በስ ትንሽ ነው የቆረሰችው። አይ በቃ ተናድ ልጅ ነው ተቃጠለች እኮ ሎሚ በይ ቃሪያ በይ የሚያቃጥል የሚያቃጥል ነገር ነው። ወይ ጉዴ ወይ ጉዴ። ኦኬ ከነሳን ጭባከነ ሲደረግ ቁጣት ነው እንዴ ሁላ እንኳንም ያልተጫወኩ እኔ አልቆላችሁ አልቆልኝ ነበር። ቢው ሽቱ ፋሽን ቢው አለቀ ወይስ አንዳል? በቃ እኔ ቀራችሁ ሎሚ ቃሪያ በቃ በቃ። ከዚህ በኋላ እኔ እድለኛ ዜና በቃ ማልቀስ ነው የሚጠራ ድጋሚ ቃሪያ ከደረሳት አናቴ ነው ወጣኩ ይርቤ። አሁን ስለዚህ ማለት ነው ይሄ ያህል ተጫውተናል። እኔ እድለኛ ነኝ። አዎ እኔ ነኝ። ድሮም መጣልኝ እድለኛ ነኝ። እረ ይቅርብሽ። እንደው አሁን ይሄ ሽንኩርት ስለቅ ደረሰሽ ነው እድል ቀና ይሆናል። ማናየ አረ ምን ነው ወቁ። አይዞሽ ብዙ መታልቅሽ እድለት። እሺ ይሄው ተሰጠ። አረ ላበላ ሆነች እኮ ቀረው ቀን ነው። እኔ ወንጭ ሲያይታይ አለቅሳለሁ። ተንጠበጠበ እኮ እንደውም ጨካኝ ነኝ ሆነ እዚህ አረ እንዴት ስራማ ቢሆን አሁን ገለተ እየበለሽ። እሺ
መምረጥ ሲገባሽ የራስሽ ፊት ለፊት እኔማ ሁለተኛ ደግሞ ደህና ነገር ይመጣል ብዬ ፊቴ ግዳሜ ላይ አርህመናት ያረበኛ አይዞሽ ገለቴ እንግዲህ ለሌላ ጊዜ እንግዲህ አይዞሽ ገለቴ አታልቅሽ ስለዚህ እናመሰግናለን ያ ጫወታ እንግዲህ ሁላችሁ ሞክሩ ተጫወቱ ልጅቷ ተቃጥላለች እኔ ተቃጥ ያለሁ ናት አሁን እንደምታዩ ግን አባቱ እኮ መኪና ውስጥ እኮ አብይ ይመታል እኮ አንቺ እንትን በይ ሻይ ጠጭ ሻይ ጠጭ ወይም ደግሞ ሻይ ጠጭ እንትን በይ ቆሎን በደንብ በይ ኖ ቆሎ ሳይሆን ትኩስ ሻይ ጠጭ ይሄ ሻይ አለ ብላ ቀይ ሻይ ጠጭ ተሰራ ይሸታል ይራል ምን ከኋላ አይደል የምትቀመጭ ቢሆንም በጣም ነው የምሸታው ስለነበረን እናመሰግናለን ደህና ሆነ